ለከተሞች ማደግ በዋናነት ከሚነሱ የመሰረተ ልማት ግንባታዎች መካከል መንገድ ተቀዳሚው ነው። አምስት የመግቢያ በሮች ያሏትና በንግድ ከተማነቷ የምትታወቀው የሻሸመኔ ከተማም ደረጃዋን የጠበቀችና ለነዋሪዎች ምቹ እንድትሆን ኢንቨስትመንትን በመሳብም ትልቅ አቅም ለመፍጠር በከተማዋ ያለውን የመንገድ ችግር ከግምት በማስገባት አዳዲስ መንገዶችን የመገንባት ስራ እየተከናወነ ይገኛል። 24 ኪሎ ሜትር ራሳቸው የወሰን ማስከበር ችግር ያላቸው ምክንያቱም በፕላኑ መሬት ላይ ካወረድነውና መሬቱ ላይ ያለው ተጨባጭ ከዛ ስለሚለይ ህዝቡን አሳትፈን በዛ ልክ አሁን ላይ መስራት ይችላል። እንግዲህ እነዚህ መንገዶች በጣም ሰፊ ሆነው መታየታቸው ህዝቡ የሚጠብቀው የሚጓጓለት ከመሆኑ አንግል ንብረቱን አንድ አሳይሰስት አፍርሶ ለወሰን ማስከበር ስራችንን አቅልሎልን አሁን ወደ ስራ እንድንገባ አድርጎናል ረድቶናል። ተቀረቀረች ወደ 100 አመታት ገደማ የሚሆናት የይርጋለም ከተማ በቀዳማዊ ኃይለስላሴ ጊዜ የተሰራ አንድ አስፋልት መንገድ ብቻ ነው ያላት። ከተማዋ አሁን ላይ የሶስት አስተዳደሮች ዋና ከተማ ብትሆንም እድገቷ ግን በሚጠበቀው ልክ አይደለም። ታዲያ ካላት እድሜ እኩልና ስሟ አንጻር ከተማዋን ለማሳደግ ደረጃውን የጠበቀ አስፋልት መንገድ ግንባታ በከተማዋ ተጀምሯል። መንገድ ልማቱ ለሁሉም አካባቢ እንዲደርስ በህዝብ ጥያቄ መልስ እየመለስን የሪን ነው። ግን ይሄ መንገዱ አንደኛ መንገድ ድሮ ኃይለስላሴ ጊዜ ነው ተሰራው። አሁን ደግሞ በከተማው በረሰብና በከተማው አስተዳደሩ ጠንካራ ትግል ያው በኢትዮጵያ መንገዶች ባለስልጣን መንታ መንገድ አድርጎ እየሰሩ ነው። በሁለቱ ከተሞች እየተደረገ ያለው የመንገድ ልማት ለነዋሪዎቹ ደስታን የፈጠረ ሲሆን ከተሞቹን በይበልጥ ኢኮኖሚያዊ ተጠቃሚነታቸውን የሚያሳድግ ይሆናልም ተብሏል። አስፋልት ሲሰራ ዙሪያ ያሉት አካባቢ ቀኝና ግራ ያሉት ጠቅላላ ሰው ወደ ልማት እየዞረ ነው ያለው። በፊት ልማት አላሰበም። ከተማ እያደገ ስላለ ፎቅ በፎቅ እየሆነ ነው ያለው። ንግዱ ይሰፋል፣ ሸማቹም ያገኛል፣ ነጋዴውም ደግሞ ከሌላ አካባቢ የመምጣትም እድል ይኖረዋል። ከቤኬራ ጀምሮ እስከ 81 አዲስ አስፋልት እየተሰራ ነው። አይተናል፣ ተጀምሯል፣ በስራ ላይ ነው ያለው። በተግባር እየት 01 ከፍርድ ቤት ጀምሮ ዞሮ እስከ ማረሚያ ቤት እየተሰራ ነው፣ አይተናል። ከአላባ ጀምሮ እስከ ኖክ ሆስፒታሉ ድረስ ከመንገድ ላይ ያሉትን ነገሮች ሁሉ አስተካክሎ መንግስት ወደ ስራ ገብቷል። ይሄ በአይናችን ያየ ነው። ልማቱ በዚህ ቀጥሎ ከተማ ጽዱ ከሆነች ማንም ከውጭም ከውስጥም ሰው ወደዚህ መጥቶ ከተማን ለማልማት ወደ ዓለም የሚልበት ነገር የለም። የመንገዶቹ መሰራት የተለያዩ ኢንቨስትመንቶችን ከመሳብን ባሻገር ከአጎራባች ከተሞችና የገጠር ቀበሌዎች ምርት በቀላሉ እንዲጓጓዝም እንዳስቻለ ተገልጿል። ከተማ ከዚህ በፊት ለቆ የሄዱ ሁሉ ከተማችን እያደገ አይደለም ብሎ ይሄዳሉ። እየመጡ ናቸው፣ ቤቶች እየገነቡ ኢንቨስትመንት ቦታዎችም እየጠየቁ ያሉበት ሁኔታዎች አሉ። ሌላው ይሄ መንገድ ሲያልቅ በመንገድ አንዲያ መንገድ ላይ ያሉት ያረጁ ቤቶች እንዲቀይሩም ጭምር ህዝብ ጋር ተወያይተናል። መንግስት ቤቶችም ነበሩ፣ የመንግስት ቤቶችን ለሚያለሙት አሳልፈን እየሰጠናል ነው። አሁን ወደ ጂ ፕላስ 6 እና 7 መገንባት የሚፈልጉ አሁን የሰጠናቸው አሉ፣ እየገነቡ ወደ ስራ እየገቡ አሉ። ማህበረሰቡ በአግባቡ ቶሎ ያለውን ምርት ወደ ገበያ እንዲያመጣ አድርጓል ማለት ነው። ያ የገበያ መናር እንዲቀንስ አድርጎናል። ፍሬሽ የሆነ ድንች፣ ፍሬሽ የሆነ አትክልት፣ ካሮት፣ ቀይስር ወደ ከተማ እንዲመጣ የሆነበት ሁኔታዎች አሉ። አንደኛ እኛም ገቢ እያገኘንበት ነው። ምክንያቱም ቀረጥ ይከፍላል፣ ገቢ እናገኝበታለን። ቶሎ ፍሬሽ የሆነ ነገር ወደ ከተማ እየመጣ ነው። ማህበረሰባችን ሳይጎዳ ደግሞ ወደ ከተማ እየመጣ ነው። ይሄንን ውጤት አግኝተንበታል።